ብለንጠዋለ ክርስቶስ ሃይማኖት ተብሎ የሚጠራ ሃይማኖት ነው ስለዚህ ሃይማኖት ተገለጠ እን አልተጀመረምስቅዱስ አት እግዚአብሔር ይስጥልኝ ሀይማኖትና እምነት የሚለውን ጉዳይ አሁን በተለይ ከሳያስቡት በስልጣኔ ሰበብና። መጽሐፍ ቅዱስን በግል ወደ መረዳት የተሸጋገሩት ምዕራባውያን ጭምር አሁን በጣም ይቸገሩበታል የምራቡ አብያተ ክርስቲያናት እስካሁን ድረስ በዚህ ጉዳይ ላይ ይጨቃጨቃሉ መጨረሻም አላገኙለትም ማለት ነው ከዚያ የቀዱትን ሰዎች ሃይማኖት እና እምነት እንዲነው እምነት እንዲነው ሃይማኖት እንዲነው እያሉም ያነሳሉ ና እንደኛ ግን ቃላዊ ፍችም አለው ወይም ደግሞ ስነ መለኮታዊ ፍችም በቤተ ክርስቲያኑ ይተረጉምለታል ማለት በቃሉ ሃይማኖት ባልን ጊዜ ሃይመነ ከሚል ቃል ነው የሚወጣው ከግዝ ቃል ሃይማኖት ማመን መታመን የሚል ትርጉም ይኖረዋል ማለት ነው አምነ ሃይማኖት አምነ አመነ ነው ከዚያ እምነት ከዚህ ይወጣል እምነት የሚለው ከዚህ የሚወጣ ነው በዚህ አካሄድ ሃይማኖት እምነትንም ጨምሮ የያዘ ነው እምነትንም ጨምሮ የያዘ ነው ሃይማኖት የሚለው አንደኛ ማመን ነው የሚሆነው ሁለተኛ ደግሞ መታመን ማመን ማንን የሚል ይወጠዋል መታመን ለማን የምንታመነው የሚል ይወጠዋል እነዚህ ሁለት መሰረታዊ ነገሮች የሚያጠቃልል ነው ስለዚህ እዚህ ላይ የሃይማኖት አንዱ ትርጉሙ እምነት ነው ማለት ነው የሃይማኖት አንዱ ትርጉሙ እምነት ይሆናል ማለት ነው ይሄ ምን ማለት ነው መጽሐፍ ቅዱስ ላይ ሃይማኖትን እምነት እምነትን ሃይማኖት ብሎ የሚጠራበት ጊዜ አለ ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ሃይማኖት ይ አህወት ተኪ ማቴዎስ 15 ላይም እምነትሽ አድኖሻል እምነትህ እንዲያድርጎላል ሃይማኖት ከአህወት ተከ እምነት አድኖሃል እያለ ነበር የሚያድነው ይሄ ሃይማኖት ግዙ ሃይማኖት ይ ሃይማኖት ከ ሃይማኖትህ ሃይማኖትሽ ነው የሚለው በግዙ ስለዚህ እምነትን ሃይማኖት ሲለው ማለት ነው ተአምኖ ብሎ ደግሞ ይጠረዋል እምነት ሲል ነው እዚህ ላይ ስለዚህ ሃይማኖትን እምነት ሲለው ሃይማኖትሽ አድኖሻል ሲል እናገኘዋለን ከዛ ደግሞ ሃይማኖት ደግሞ በራሱ ሃይማኖት ደብሎ ሲጠራ ምን ተብሎ ይገኛል ዋሀቲ ሃይማኖት አህዱ እግዚአብሔር ዋሀቲ ሃይማኖት አንድ ጌታ አንድ ሃይማኖት ጥምቀት ይላል ቅዱስ ጳውሎስ ማለት ነው ስለዚህ አንድ ሃይማኖት ባለ አሁን ምን እያለን ማለት ነው ሃይማኖት የምንለውን በራሱ ቅድም ማመን መታመን ብለን የተረጎምነውን ነገር እየነገረን ነው ማለት ነው ስለዚህ እምነትን ሃይማኖት ሃይማኖትን እምነት ብሎ መጥራት በመጽሐፍ ቅዱስ የታወቀ ነው ግን ምን ማለት ነው ባለ ሃይማኖት የምንለው እግዚአብሔርን ራሱን ሃይማኖት የምንለው ራሱን እግዚአብሔርን ነው በመጽሐፍ ምእመን እግዚአብሔር እግዚአብሔር የታመነ ነው እግዚአብሔር ታማኝ ነው ተብሎ ቅዱስ ዳዊትም ተናግሮታል ሌሎችም ነቢያት ሁሉ ጻድቅ እግዚአብሔር ምእመን እግዚአብሔር እውነት ነው ብለው እየተናገሩት ሁሉ ይህ ሃይማኖት ነው አማኝ ሳይኖር ሃይማኖት አለ እምነት ግን ይጎላል እምነት ሊጎል ይችላል አማኝ ሳይኖር ግን ሃይማኖት አለ ምክንያቱም ሃይማኖት እግዚአብሔር ነው ሃይማኖት ማባብ ተፈጥረት ውሃ በወልድ ታበጽ ውሃ በመንፈስ ቅዱስ ትትፈጸም ሃይማኖት ምንድን ነው ትለኝ እንደሆነ ሃይማኖት አብን ወላዲ በማለት ትጀመራለች ወደ ወልድ ወላዲነት ታደርሳለች በመንፈስ ቅዱስ ሰራጽነት ትፈጸማለች ብሎን የሚናገረው ማለት ነው ስለዚህ ሃይማኖት ማለት ማለት ምን ማለት ነው ብሎ ቢጠይቅ አንድ ሰው የአብ ወላዲነት የወልድ ተወላዲነት የመንፈስ ቅዱስ ሰራጽነት ወይም የአብ የመንፈስ ቅዱስ የወልድ ፈቃድ የወልድ ስግው መሆን ወይም ደግሞ ሰው መሆን እሱ ሃይማኖት ነው ማለት ነው ስለዚህ ሃይማኖት የምንለው የሶስቱን ቅድምና ሀለወት አንድ ባህሪ አንድ ስልጣን አንድ መንግስትና ያ እግዚአብሔር ሀለወት እግዚአብሔር ነው ሃይማኖት ይባለው ሀለወት እግዚአብሔር ለዚህ ዓለም ሰራይ መጋቢ አለው ስራ ካለ ሰሪ እንዳለ ሁሉ ፍጥረት ካለ ፈጣሪ ያለ ብሎ ያ የምንቀበለው ሃይማኖት ይባላል ስለዚህ ምን ይሆናል ራሱ እግዚአብሔር ሃይማኖት ነው ራሱ እግዚአብሔር ሃይማኖት ነው ምክንያቱም ሚያምን ቢጠፋ እግዚአብሔር ራሱን አይክድምና ብሎ ተናግሯል ራሱ እኛ ባናምነው እንኳን በራሱ የታመነ ሆኖ ይኖራል ይላል ቅዱስ ጳውሎስ እግዚአብሔር ሃይማኖት ነው እንዲያውም አንዳንድ ጊዜ እንዲህ ተብሎሉ ይነሳል ሃይማኖት በመላይክት ዓለም ተጀመረ የሚል ሀሳብ ነው የምሰማለሁ ይህ ልክ አይደለም ሃይማኖት ለመላይክት ተገለጠ ነው እንጂ ተጀመረ አይባልም እግዚአብሔር ነው ሃይማኖት እግዚአብሔር ሃይማኖት ነው በእንደውም በድርሰቱ በቅዱሳት መጻሕፍት እግዚአብሔር ታማኝ ነው እግዚአብሔር ምመን ነው ተብሎ ተነግሯል አልኩኝ በድርሰቶቻችን ነው ምሳሌ መልካ ኢየሱስ ብለን በምናመሰግን ወደሰን ላይ ለህፅንከ ብለን ሰላም ለህፅንከ ምርፋ ቀበረከት ወሳይል ዛስመ ከወጡ ለዘብዲዎስ ድንግል ኢየሱስ ክርስቶስ ሃይማኖት ወንጌል ብለን እንጠራዋለን ክርስቶስ ሃይማኖት ተብሎ ነው የሚጠራው ሃይማኖት ነው ስለዚህ ሃይማኖት ተገለጠ እንጂ አልተጀመረም ያ ታምኖ አማኝ ሳይኖር እግዚአብሔር ስቡህ ነው እንደምንለው አመስጋይ ሳይኖር እንቅድመ ይፍጠር ለቅዳሴ ተጸራ ሰባት አወልዶ መንፈስ ቅዱስ ለምስጋና ሳይፈጠር ያብ መንፈስ ቅዱስ ምስጋና አልተጓደለም ዱነ ሚያምን ሳይፈጠር እግዚአብሔር ታማ ሆኖ ነበረ ከዚያ ደግሞ ራ ራሱ ለፍጥረት የገለጠበት ያ የመገለጥ መንገድ ደግሞ አይማኖት ተባለ ደግሞ ማለት ያ ደግሞ ራበራሱ አይማኖት ተባለ ስለዚህ አንደኛው እግዚአብሔር አይማኖት ነው ሁለተኛ ሃይማኖት የማይሻሻለው እግዚአብሔር ስለማይሻሻል ነው ሃይማኖት የማይለወጠው እግዚአብሔር ስለማይለወጥ ነው እግዚአብሔር ህያው ስለሆነ ሃይማኖት ህያው ነው የሚያምን ሰው ሲገደል ሃይማኖት የማይገደለው ለዚህ ነው ሌላ ጊዜ ቆይቶ ቆይቶ አማኝ ጠፍቶ ሙቶ ካለቀ በኋላ የሆነ ሰው በፀሐይም በጨረቃ መቋ ክፍትም ተመራምሮ እግዚአብሔር የሚያገኘው ሃይማኖት ያለና የነበረ ስለሚኖር ነው ስለዚህ እግዚአብሔር ለሙሴ ሲነግረው እኔ ያለውና የነበርኩ ነኝ ስለው ያነው ሃይማኖት ማለት ያ ያለውና የነበረው እግዚአብሔር ሃይማኖት ነው አሁን ይሄንን ከዛ ወደ እምነት ስናመጣው ሁለት ትርጉም ይኖረዋል። በዚህ ባለው እግዚአብሔር የዚህ ያለውን እግዚአብሔር አንደኛ መኖሩን አንደኛ መኖሩን ሁለተኛ ሙሉ ባህሪውን ለፍጥረት የገለጠውን እግዚአብሔር ባህሪ ያለው ግብረ ባህሪ ያለው ባህሪውን ራሱ ብቻ ነው የሚያውቀው

ንጉስ ብቻ አይደለም ለእኛ የምናውቀው የመጨረሻ የክብር ቃል ይሄን ስለሆነ በዚህ መጠን ግብረ ባህሪውን ገልጦልናል ስለዚህ እግዚአብሔርን ግብረ ባህሪውን እናምነዋለን ባህሪውን እናምነዋለን መኖሩን እናምነዋለን ካህሊነቱን እናምነዋለን ይህ ሃይማኖት ነው ከዚህ በኋላ በዚህ ካህሊነት መወከል እምነት ይባላል ተአምኖ መታመን የሚባለው እምነት የሚባለው በዚህ እምነት በዚህ ካህሊነት ላይ ትተማመንበታለህ ወይ ትመካበት ሆይ ይችን አትምነት የምትባለው ቅዱስ ዳዊት ይህን ገልጦታል መዝሙር 17 ቁጥር 11 ላይ እንዲሁ ሌና ወከንቱ ተአምኖ በሰብ በእግዚአብሔር ንገብር ኃይለ በሰው መታመን ከንቱ ነው ይላል በሰው መታመን እምነት ያለው በሰው መተማመን መመካት መወከል ማለት ነው አማርኛው መጽሐፍ ቅዱስ የሰው ማዳን ከንቱ ነው ይላል ምንም አይጣለም ችግር የለውም ስለዚህ በሰው መታመን ከንቱ ይናል በእግዚአብሔር ንገብር ሀይለ ወውቱ የሀስረውም ለለ ሳቂ ሆነ እሱም የሚያሰቃዩንን ጠላቶቻችንን ያዋረዳቸዋል ብሎ ይነገራል ስለዚህ መታመን በሰው መታመን ያለው በሰው ማመን እምነት ናት ስለዚህ መታመን ማለት እምነት ማለት በእግዚአብሔር ካሊነት ላይ መቆም ነው እግዚአብሔር መጋቢ መሆኑን መቀበል ሃይማኖት ይባላል በመጋቢነቱ መተማመን እምነት ይባላል በመጋቢነቱ ላይ መተማመን ለዚህ ነው ጌታ ሐዋርያትን እናንተ እምነት እናንተ እምነት የጎደላችሁ ክርስቶስ ካህሊ መሆኑን ቅዱሳን ሐዋርያት ተምረዋል ብዙ ቀን ከዚያ በኋላ አብረው ባህል ላይ ሲሆኑ ግን ፈሩ ከሱ እኔ ካህሊ መሆኔን ብዙ ቀን ከሱ ጋር እያለን አንሰጥምም አትሉም ወይ ነው እናንተ ኦህ ጹፃን ሃይማኖት ለምን እናንተ እምነት የጎደላችሁ አሁን ሃይማኖትን እምነት ብሎ ጠራው ሐዋርያት የጎደላቸው ክርስቶስ የአብ ልጅ እንደሆነ ተምረዋል ሰምተዋል የጎደላቸው ምንድናት እምነት ነው የጎደለቻቸው እናንተ እምነት የጎደላችሁ አለ በእኔ ካህሊነት ለምደ ባይርን የፈጠርኳት እንደሆነ ካመናችሁ ለፈጠራት እንደምትታዘዝ ለምን አታምኑ ብሎ እምነት የጎደላችሁ ያላቸው እችናት ስለዚህ ለምንድን ነው በይነምንት ስእና አውፀወቱ አሉት ጋኔን ያደረበት ሰው ከልጁ ላይ ያለ ከደቀ መዛሙርትህ አቅርቤው ማውጣት አልቻሉም ባካን ተፈውስልኝ አለው ከዚያ በኋላ ሐዋርያት ቀረ ብሎ እኛ ለምንድ ነው ያላወጣ እናንተ እምነት የጎደላችሁ ከእናንተ ጋር የምኖረው እስከመቼ ነው አላቸው እምነት የጎደላችሁ የሚለው ሐዋርያት ሃይማኖትን ያውቃሉ ክርስቶስ የአቤ ባሄል ልጅ እንደሆነ ያውቃሉ ችግር የጎደ ነው በዚያ ተማምኖ ወደ ተግባር ማውረዱ ነ አሁን ለምሳሌ እምነት ጎደለው ስንል አንድ ሰው እግዚአብሔር ዘንዶን እንደፈጠረ ችግር የለበትም ያውቀዋል ዘንዶ ሲመጣ እግዚአብሔር ዘንዶውን እንደሚዘጋለት ያ መታመን ያችናት እምነት የምትባለው ማለት በዚያች መወከሉ አሁን ከሰው ላይ እምነት ጎደለ የሚባለው ይሄ ነው በእግዚአብሔር መተማመን እግዚአብሔርን ሰዓት እንደፈጠረ ማንም ሰው ችግር የለበትም ከማያምኑት ውጭ ማለት ነው እንደፈጠረ ሁሉም ሰው ይቀበላል እሳቱ ውስጥ ሲሆን ግን እግዚአብሔር እሰቱን ሊያጠፋልኛል ብሎ መቀበል ባይምሮ ይሄ ድክመት ነው የሚያጥረው ማለት ነው እና ሃይማኖት እውቀት ብቻ ሆነ የሚባለው ከዚህ የተነሳ ነው እና ሃይማኖት የምንለው አንደኛ እግዚአብሔር ነው ሁለተኛ እግዚአብሔር ለሰው ልጆች ራሱን የገለጠበት መንገድ በኪዳን በልዩ ልዩ መንገድ ራሱ ሲገልጥ ቆይታል ኋላ በስጋ የተገለጠው መገለጥ ይሄ ሃይማኖት ይባላል እምነት ደግሞ የምንለው በሱ መታመንን ነው ሁለተኛ የመጨረሻ የምናገረው ምንድ ነው ስለ ሃይማኖት ስለ እምነት ስለ እሱ መታመን ነው ሃይማኖት ይረደው ለምግባር ምግባር ይረደው ለሃይማኖት ይላል ለምሳሌ አሁን ይሄ ደጅ አለ ማለት ነው በር ላይ አንድ ሰው ቆሟል ይሄንን ደጅ እኔ ካልከፈትኩት ያ ሰውዬ በምንም ሊገባ አይችልም እንዴት ሆኖ ይገባል ሳው ስለሆነ ፍጡር ስለሆነ ፍጡርም ከበቃ ይገባል ተሰውሮ ግትል ግን እንዴት ሁሎ ሊገባ ይችላል ስለዚህ ሃይማኖት አለ ሃይማኖቱ ደጅ ላይ አለ ከዚያ በኋላ የሰው ልብ መክፈት ለዚያ ሃይማኖት የተገቡ ሆኖ መገኘት ምን ይባላል እሱ መታመን ተብሎ ይጠራል የተገቡ ሆኖ መገኘት ይሄንን መድኃን ያለ ገለጠው በደጅ ቆሜ አንኳኳለሁ የሚከፍትልኝ ካለ አብ ደጅ ያለው ልብን ነው ሌላ አይደለም ከደጅ ከልባችሁ ደጅ ላይ ቆም ያለው እሱም ብትከፍቱት እዋሃዳችሁና ከዚያ በኋላ ምንድን ነው እኔ እናንተን የምግባር ፍሬ የምገባለሁ እናንተ የኔን የበረከት ትመገባላችሁ ማለት ነው ያችን መክፈት እንዲያውም ሊቃውንቱ አንኳኩ ይከፈትላችኋል ብለው ያለውን ሲተረጉሙ ነው ምናንኳኳው ይላሉ አባየርጊ ሲሆን እመቤታችን ያንችን ደጅ ነው ይላል የአንቺን ደጭ ነው ማንኳኩ ህዋ ሳትሽን ደጅ አርጌን የምማጸ ነው ብሎ ይናገር ወይም በአንቺ ስም የታነጹ አቤተክርስቲያናት ነው ይላል ሌሎቹ ሊቃውንት ደግሞ አይ ልባችን ነው አንኳኩ ያለ ልባችን ከአንኳኳ ነው እሱ ደግሞ የሰማዩን ደጅ ከፍተዋል ልባችን ከዘጋ ነው ደግሞ እሱም የምረት ደጁን አይከፍትም ይላሉ እና መታመን የሚባለው አንደኛ በካህሊነቱ ሁለተኛ ደግሞ ለዚያ ለካህሊው እግዚአብሔር ታምኖ መገኘት ማለት ነው እንዲያውም በዚህ በክርክሩ ዘመን የቅባትና የጸጋ ክርክር በተደረገበት ዘመን አባቶቻችን ሊቃውንት እንዲህ ብለው ነበረ የመናፍቁን ከረቱ በኋላ የንጉስ ገንዘብ በመዝገብ ይቀመጣል አይቀመጥም ይቀመጣል ያንን ጠባቂ ታምኖ ይጠብቃል ቢያጎል ምን ይደረጋል አይ ይቀጣል እንግዲያውስ ስላሴ ገንዘባቸው ሃይማኖትን በመጻይፍት መዝገብ አስቀምጠዋል አንተ አጉለ ተገኝተሃልና ትቀጣልኛል አልታመንክም የንጉስን ገንዘብ አጉድ ልሃል ለተቀመጠው ለህጉ ለትዛዙ ለዚያ እግዚአብሔር ታምኖ ፈርቶ መገኘት እሱ ይባላል ሃይማኖት አንድ ቤተክርስቲያን አባት እንዲብሎ ተናግሯል በዚህ ሊጨርሰው እንዲህ ያል እግዚአብሔርን ማመን ማለት እግዚአብሔርን ማመን ማለት እግዚአብሔር ማየት ነው ይላል እግዚአብሔር ማመን ማለት ማየት ነው እግዚአብሔርን ማየት ማለት ደግሞ እግዚአብሔርን መፍራት ማለት ነው እግዚአብሔርን መፍራት ማለት ደግሞ ራስን መግዛት ማለት ነው ራስን መግዛት ማለት ደግሞ መታገስ ማለት ነው መታገስ ማለት ተስፋ ማለት ነው ተስፋ ፍቅር ማለት ፍቅር ማለት ማሸነፍ ማለት ነው ምን ማለት ነው ይሄ? እግዚአብሔርን ማመን ማለት እግዚአብሔርን ማየት ማለት ነው ይሄ ሃይማኖት ሲሆን ማለት ነው እግዚአብሔርን ማመን ማለት ማየት እንዴት ነው የሚሆነው ለምሳሌ አሁን አንድ ሰው ኃጢያት የሚሰራው እግዚአብሔርን ስለማያምን ነው ማለት እንችላለን ምን ማለት ነው እግዚአብሔር አንድም ሶስትም ነው የሚለው ሃይማኖት አይደለም የጎደለው የጎደለው ምንድን ነው እግዚአብሔር ፊት ለፊቱ እያየው እንደሆነ ይሄ የእምነት ችግር ነው ማለት ያንን የረሰዋል ሃይማኖቱን ረሳው ማለት ነው እዚህ ላይ አሁን የሆነ ሰው እዚህ ላይ ቁጭ አድርጎ የሚሰርቅ ሰው የለም እግዚአብሔርን ፊት ለፊቱ እንዳለ ያቺ እምነት ጎለዋለች ማለት ነው የምታምነው ከሆነ ታየዋለ ሁልጊዜም መከራም ውስጥ ያየዋል ደስታውም ስለዚህ ደስታውም ያለቅጥ መከራውም ያለቅጥ እንዳይሆን እግዚአብሔርን የሚያይ ሰው እምነት አለው ይባላል እና መዋቅርና ሃይማኖት ንጥሎ የሚታዩ ናቸው ይሄ ከዚህ ውስጥ አንድ አንድ ህዋ ሲታያል እንጂ ሃይማኖት እግዚአብሔርና እግዚአብሔር ለሰው ልጅ ያደረገው መገለጥ ነው እምነት ደግሞ ለሱ መታመንና በሱ መታመን ናቸው